ከማስረከባችሁ በፊት ስለዚያ ወይም ስለዚያች ሰራተኛ ተቀላላ ማንነት ለማወቅ አስባችሁ ታውቃላችሁን? ለምን ይችን ጻን ልጅ አሊስ እንዴት አገኘቻት ብላችሁ እስቲ ጠይቁ። ስለዚህ ወላጆች በቤታችሁ ውስጥ ሰራተኛ አድርጋችሁ አንድን ወን ወይም አንድን ሴት ከመቅጠራችሁ በፊት ማንነታቸውን እንደሚገባ ማወቅ አለባችሁ። እንግዲህ አሊስ ነን ወደ መናፍስት ዓለም ለመጨመር ያሰበችው ጥረቷ እንደተሳካላትና የኔን በዚያ ውስጥ በፍጥነት ያደጉ መሄድ ስታይ ተልኳን እንደፈጸመች አወቀች። ስለዚህ ለብቻ የምኖርበትን ቤት አገኘችልኝ። በውስጡ መሟላት ያለባቸው ንቃዎች እንዲሟሉ ረዳችኝና ግንኙነታችንን አቋረጠ። ቃል ኪዳን በህንድ ውስጥ እንዳገር በደህል ህብረተሰብ ወደ እነርሱ እንድመጣና ከመሄዴ በፊት ግን የሚከተሉት ነገሮች እንድፈጽም የሚያዘኝ ሁለተኛ ደብዳቤ ተላከ። አይነምድር ብላ፣ የበሰበሱና የሚሸቱ አይጦች ብላ፣ እንዲሁም በጨለማ መቃብር ቦታ ሄደህ ከመናፍስት ጋር የግብረ ስጋ ግንኙነትን ፈጽም ተባልኩኝ። ከላይ የተጠቀሱትን ካሟላው በኋላ ወደፊት በምድር ላይ ካለች ከማንም ሴት ጋር የግብረ ስጋ ግንኙነት እንዳይኖረኝ ተከለከልኩ። ለደብዳቤው መልስ ጽፍ ይለፍ እንደሌለኝና ወደ ህንድም እንዴት እንደሚገባ እንደማላውቅ ገለጽኩኝ። በዚህን ጊዜ እኔ ስራ ጀምሬ ነበር። ከባድ የኮንትሮባንድ ነጋዴ ሆኛለሁ። ነገር ግን እነዚህ ሀያላት ከኋላዬ ስለነበሩ ከጉምሩኮችና ከመሳሰሉት ጋር ምንም ችግር አልነበረብኝም። ብዙ ገንዘብ ማግኘት ጀምሬያለሁ። ምግብና የሚያስፈልጉኝ እቃዎች ሁሉ ችግርነታቸው አክትሟል። አንድ ቀንም ቤቴን ቆልፌ ወጣሁ። ተመልሼ መጥቼ ስከፍተው በክፍል ውስጥ አንድ ሰው ተቀምጦ አየሁ። ፈራሁኝ። እሱ ግን አማኑኤል አሞስ አይደለህምን አለኝ። እኔም ነኝ አልኩት። እርሱም ወደ ህንድ ልወስድህ ተልኬ ነው የመጣሁት፣ ስለዚህ ተዘጋጅ አለኝ። ቤቴን ሁሉ ቆላልፌ ከጨረስኩ በኋላ ከእርሱ አጠገብ ወንበር ላይ ቁጭ ብዬ የሚቀጥለውን ትዕዛዝ እጠባበቅ ጀመር። ነገር ግን እንደ መብረቅ ነካኝና ሁለታችንም ጠፋን። ሁለተኛ ራሴን ያገኘሁበት ቦታ ዳሂዳ ህንድ ውስጥ በሚገኝና ብዙ ሰዎች ተሰብስበው ሊቀበሉን በሚጠባበቁበት ትልቅ የስብሰባ አዳራሽ ውስጥ ነው። መዝገብ አውጥተው አስቀድሞ ስሜ ተጽፎ በነበረበት አቅጣጫ እንድፈርም ጠየቁኝ። እኔም ፈረምኩ። የተቆራረጠ የሰው ስጋና በማሰሮ አይነት ነገር ውስጡ ደም ያለበት ትሪ መጣ። ባዶ ማንቆርቆሪያ አይነት ዕቃ ለእያንዳንዱ ሰው ተሰጠ። ከዚያ ራስ የሌለው ሰው ለእያንዳንዳችን ደሙንና ስጋውን በዚያ ላይ ቀዳለን። ለየት ያሉ ሻማዎች ይነዱ፣ ጣኖች የሚጨሱ ነበር። ራስ የሌለው ሰውዬም አሁን እንግዲህ መፈተኛ ጊዜ መጣ። ስለዚህም አደገኛ የሆኑ በደረታቸው የሚሳቡና ኃይለኛ የሆኑ አውሬዎች ወደ ተከማቹበት ጥልቀቱ 200 ሜትር ያህል ወደ ሆነ ሸለቆ ተላኩኝ። እነዚህ በሙሉ እኔን ሊያሰቃዩኝ የተዘጋጁ ነበሩ። በስቃዩ ምንም ጩኸት ማሰማት የለብኝም ነበር። ፈተናውን በወድቅ ውጤቱ ሞት ነበርና ነው። ከሰባት የስቃይ ቀናት በኋላ ከዚያ ተወስጄ የህንድ ደን ተብሎ ወደሚጠራ ቦታ ተላኩኝ። በዚህ ደን ውስጥ የተለያዩ አጋንንታዊ ወፎችንም አየሁ። ምክንያቱም ግማሾቹ የውሻ ፊት አይነት ሲኖራቸው፣ ግማሾቹ ደግሞ የድመት አይነት ፊት፣ እንዲሁም ሌላው አይነት የነበራቸው ነገር ግን ክንፍ የሌላቸው ስለነበሩ ነበር። በደንም ውስጥ በእነዚህ አጋንንታዊ ወፎች ብቻ የሚከፈት አንድ ዋሻ ነበር። ዋሻውንም ከፍተውልኝ ወደ ውስጥ ገባሁ። እዚህ ያየኋቸውን ነገሮች ለመግለጽ ያስቸግረኛል። አንዳንድ ሰው የሚመስሉና ጭራ ያላቸው ነገሮች የሰው ፊት የሌላቸውንም አይቻለሁ። ይህም ሌላው ማሰቃያ ቦታ ነው። በዚህ የነበረው ስቃይ መለስተኛ ገሃነመ እሳት ተብሎ ቢገለጽ ይሻላል። በዚህ ሁኔታ ለሰባት ቀናት ከቆየሁ በኋላ ከዚያ ተወሰድኩና ወደ አንድ ብዙ ገጾች ወዳሏቸው የጥንቆላ መጻሕፍት ወደሚገኙበት ትልቅ ቤተ መጻሕፍት ተላኩኝ። ሁለት መጻሕፍቶችንም አነበብሁ። አንደኛው
አቢሲኒያ የሚል ትርጓሜውም ጥፋት የሚል ሲሆን ሁለተኛው አሲኒያ ትርጉሙም ህይወት ወይም ፈውስ መስጠት የሚል ነበር። ከዚያም ሌሎች ተጨማሪ መጻፍ ተሰጥተውኝ ወደ ቤት የተመለስ የሚከተሉት ነገሮች ያለበት አንድ ክፍል እንዳዘጋጅ ታዘዝኩኝ። እሱም ከአካባቢው ከመገኝ የምንጩሃ ደም በማሰሮ ሞልቶ በመካከሉ የሚጸርቅ ዛፍ የተተከለበት የሰው አጽም፣ የጥንብ አንሳ ላባዎች፣ የአራዊት እንስሳት ቆዳዎች፣ የእባብ ቆዳና በዛ ያሉ የሚያንጸባርቅ ቀይ አፈር በማሰሮ አጠገብ እንዳደርግ ታዘዝኩ። በማሰሮ ውስጥ የሚገኘው ደም ሁልጊዜ ጠዋት ጠዋት ከድግምት ጋር የሚወሰድ ነበር። በሰው እጅ የተሰራ ምግብ ከዚያን ጊዜ በኋላ እንዳልወስድ እንዲሁ ብቻ ከሰው የተፈጥሮ ህግ ውጭ እንደምመገብም ደግሞ ተነገረኝ። ከነዚህ ሁሉ ትእዛዝ ጋር መጀመሪያ ስነ ስርዓት ለማሟላት በተወሰድኩበት አይነት ተመልሼ ወደ ናይጄሪያ መጣሁኝ። ወደ ቤቴ ተመልሼ በናይጄሪያ ውስጥ እንግዲህ አሁን ከመናፍስቱ ዓለም ጋር አንድ አካል አንድ አምሳል ሆኛለሁና እንደፈቀድኩኝ ወደ የትኛው ከሰው የተፈጥሮ ህግ ውጭ እንደምመጣ ወደ ቤቴ ተመልሼ በናይጄሪያ ውስጥ እንግዲህ አሁን ከመናፍስቱ ዓለም ጋር አንድ አካል አንድ አምሳል ሆኛለሁና እንደፈቀድኩኝ ወደ የትኛውም የዓለም ክፍል መጓዝ እችላለሁ። ባመጣኋቸው መጻሕፍት መሰረት መናፍስት በአየር ውስጥ እንደሚኖሩ አውቃለሁ። ስለዚህ ምናልባት ኃይል ሊጨምሩልኝ ይችላሉና ወደ እነርሱ ዘንድ ልሄድ አልኩ። ከቤቴ ወጣሁና ትንሽ ድግምት አድርጌ ክንፍ እንዲመጣልኝ ጠራሁ። ክንፍም መጣና ተሰወርኩ። ራሴንም በአየር ውስጥ አገኘሁት። መናፍስትንም አየሁ። እነርሱም ምን ትፈልጋለህ ብለው ጠየቁኝ። እኔም ኃይል እፈልጋለሁ አልኳቸው። ሁለት ሳምንት ሙሉ ከነርሱ ጋር ቆይቼ ኃይል ካገኘው በኋላ ወደ ምድር ተመለሱ። ታዲያ ከዚህ በላይ እንደተቀስኩት ይህን ሁሉ ኃይል ተቀብዬ አሁንም ተጨማሪ ብዙ ኃይል ፈለግኩኝ። ስለዚህም በተሰጡኝ መጽሐፍ ውስጥ የተጻፉትን ለማረጋገጥ ከምድር በታች ወዳለው ዓለም ለመሄድ ወሰንኩ። አንድ ቀን ደበቅ ወዳለ ስፍራ ወደ ቁጥቋጦ ውስጥ ገብቼ በመጽሐፍ ውስጥ የተጻፈውን ድግምት ከደገምኩ በኋላ መሬቱን እንዲከፈት አዘዝኩት። ወዲያው መሬቱ ተከፈተ። አጋንንትም ወደ ውስጥ መግቢያ ደረጃዎችን አዘጋጁልኝ። እኔም ተረማምጄ ገባሁና በቀጥታ ወደ መሃል ሄድኩ። በጣም ጥቅጥቅ ያለ እግዚአብሔር በመቅሰፍት ግብጽን በመታ ጊዜ እንደነበረው ያለ ጋር ብቻ ሊወዳደር የሚችል ጨለማ ነበር። ብዙም ለመግለጽ የሚያስቸግሩኝ ነገሮች አየሁ። ሰዎች በሰንሰለት ታስረው አየሁ። ሌሎች ደግሞ ቀንና ሌሊት ሳያቋርጡ ላሰሪዎቻቸው ገንዘብ እየሰሩ የሚያቀርቡትንም ደግሞ አየሁ። አንዳንድ በከፍተኛ ደረጃ ላይ ያሉ የሚስጥር ህብረተሰብ አባላትና ባለስልጣናትን አየሁ። እነዚህ የመጡት መስዋዕት ለማቅረብና ያሉበትን ቦታ ለመቆጣጠር የሚያስችላቸውን ስጦታዎች ከመናፍስት ለመቀበል ነበር። እንደዚሁም ደግሞ አንዳንድ የቤተክርስቲያን መሪዎችን አየሁ። እነዚህ ደግሞ የመጡት ማንኛውንም በቤተ ክርስቲያን የሚሉትንና የሚናገሩትን ነገር ያለምንም ጥያቄ ተቀባይነት እንዲኖረው ኃይል ለማግኘት ነበር። እኔም እዚህ ለሁለት ሳምንት ያህል ከቆየሁ በኋላ የበለጠ ኃይል ተቀብዬ ወጣሁ። ሰዎች የሚያዩኝ እንደ ወጣት የዋህ እንጂ አደገኛ መሆኔን አያውቁም ነበር። ዛሬ ብዙ ሰዎች ወደ ቤተ ክርስቲያን ይሄዳሉ፣ ነገር ግን ከክፉ ነገር የሚጠበቁት በእውነት በክርስቶስ ኢየሱስ ያሉት ብቻ ናቸው። አልኪዳን ከጠረፏ ንግስት ጋር አንድ
ቀን ምሽት በግሬ ለመንሸራሸር ፈለኩና ወጣው። በአብቴ የአውቶቡስ ማቆሚያ ላይ አንዲት በጣም ቆንጆ ነች ሴት ቆማየው። ምንም አላናገርኳት። በሚቀጥለው ቀን ሳልፍ አሁንም በዚያው ቦታ ቆማየዋት። በሶስተኛውም ቀን ሳልፍ አሁንም በዚያችው ቦታ ላይ ቆማየዋት። እርሷም ጠራች፣ እኔም ቆም አልኩና አናገርኳት። አማኑኤል አሙስ እባላለሁ ብዬ ራሴን አስተዋወቅኳት። እርሷ ግን ስሟን ለመናገር አልፈለገችም። የጠየኳትም ስሟንና አድራሻዋን ነበር። እርሷ ግን መልሳ ሳቅ ብቻ አለች። የኔን አድራሻ ጠየቀች። መንገዱን ብቻ ነገርኳትና ልሄድ ስል አንድ ቀን ቤትህን ጎበኝልሃለሁ አለች። እኔም በአእምሮዬ የቤት ቁጥሬን ሳልሰጣት እንዴት አድርጋ ትመጣለች? የማይቻል ነው አልኩኝ። ነገር ግን እንደ ቃሏ ልክ ነበር። ልክ በአውቶቡስ ማቆሚያ በተገናኘን በሳምንቱ በሬ ተንኳኳ። ስከፍትም እርሷ ነበረች። ሚስጥረኛ ይቷ ሴት እንኳን ደህና መጣሽ አልኳት። በአእምሮዬ ግን ይቺ ቆንጆ ሴት ማናት? ለመሆኑ አደገኛ ውስጥ ሁኔታ ውስጥ እንደገባች ታውቃለች አልኩኝ። አስተናገድኳትና ሄደች። ከዚያም ከመጀመሪያ አመጣጧ በኋላ ያለ ምንም ግንኙነት አመጣጧ መደበኛ ሆነ። አመጣጧም ሁልጊዜ በአንድ በተወሰነ ሰዓት መሆኑን ተገነዘብኩት። ከዚያም ደቂቃ ወደፊት ወይም ወደ ኋላ አትልም ነበር። በምትጎበኘኝ ጊዜ ወደ ሌጎስ ባርቢች ወይም ወደ ፓራውንት ሆቴል ወይም ደግሞ ወደ አምባሳደር ሆቴል ወስዳት ነበር። ይህ ሁሉ የሚሆነው ግን እስካሁን ስሟን ሳትነግረኝ ነበር። እኔም ምንም ልጨነቅበት አልፈለግኩም፣ ምክንያቱም ሴት አትንካብ ተብሎ ተነግሮኛልና ነው። ግንኙነታችን ከዚህ በላይ ሊቀጥል እንደማይችልም አውቃለሁ። በድንገት ጉብኝቷን ወደ ማታ ቀየረችው። ከምትመጣባቸው ቀናቶች ውስጥ በአንዱ እንዲህ ብላ ተናገረች። አሁን ተራህን ደግሞ እኔን ልትጎበኘኝ ጊዜው ነው። ይህንንም አለችኝና አንድ ምሽት አብረን ቆይተን ጠዋት በሁለት ሰዓት አውቶቡስ ተሳፍረን ሄድን። ነጂውን ባርቢች ስንደርስ አቁምልን አለችው። አውቶቡሱ ሲቆም የት ነው የምንሄደው አልኳት። እርሷም አትጨነቅ፣ ቤቴን ልታየው ነው አለችኝና ወደ ወንዙ ዳር ወሰደችኝ። ከዚያም እንደ ቀበቶ አይነት ነገር ተጠቅማ ሁለታችንን አሰረች። ወዲያውም ኃይል መጣና ከኋላችን ወደ ባህሩ ውስጥ ገፋን። በውሃው ላይ የበረርን ቀጥታ ወደ ውቅያኖሱ ሄድን። አድማጮቼ ሆይ፣ ይህ ሁሉ የሚሆነው በስጋዊ ሰውነቴ ነበር። አንድ ቦታ ስንደርስ ወደ የውሃው ስር ጠለቅን። እጅግም እስኪገርመኝ ድረስ ጉዞአችን እንደ ኃይለኛ ፈጣን ባቡር ነበር። ወደ አንድ ብዙ ሰዎች ወዳሉበትና በጣም ስራ ወደሚበዛበት ከተማ ደረሰ። የመናፍስቱ ዓለም ሳይንስ ላብራቶሪ አይነት የተለያዩ የሳይንስ መሳሪያዎችን፣ ስነ ጽሁፎችን፣ ሙዚቃዎችን እያመረቱ የሚያወጡ ላብራቶሪዎችን አየሁ። ከከተማው በስተጀርባም በጣም የሚያማምሩ ወንዶችና ሴቶች ልጆችን አየሁ። ሽማግሌ የለበትም ነበር። እርሷም ከነርሱ ጋር አስተዋወቀችኝ። እነርሱም እንኳን ደህና መጣ አሉኝ። ከዚያ በኋላ ጨለማው ክፍል ወደ ተባለው የማድረቅና የማሸግ ስራዎች ወደሚሰሩበት ክፍል ወሰደችኝ። ቀጥሎም ወደ ዋና ማምረቻ ክፍልና ግምጃ ቤት ከወሰደችኝ በኋላ ወደ ግል መኖሪያዋ ቤት ተመለሰ። እዚያም ማስቀመጠችኝና እንደዚህ አለችኝ። እኔ የጠረፏ ንግሥት ነኝ። ከአንተ ጋር ለመስራት በጣም ፈልጋለሁ። ሀብት እሰጥሃለሁ፣ ሌሎችም ከእርሱ ጋር የሚሄዱ ነገሮችን እሰጥሃለሁ። ጥበቃና አስፈላጊውን ነገር በሙሉ አደርግልሃለሁ። እንዲሁም ሕይወትህን የሚመራህን መልአክ እሰጥሃለሁ አለችኝና ቁልፍ ጫን አደረገችና በትሪ ውስጥ የሰው ሥጋ ተቆራርጦ መጣ። ከዚያም አብረን በላን። እባብም እንዲመጣ አዘዘችና ከመጣ በኋላ ዋጠው አለችኝ።
አልቻልኩም። አስገደደች ነገር ግን አልቻልኩም። እንዴት አድርጌ በህይወቱ ያለ ባብ መዋጥ ይችላልው? ከዚያ ግን ኃይሏን ተጠቀመችና ልውጠው ቻልኩ። እነዚህ ሶስት ቃል ኪዳኖች ለሚከተሉት ነገሮች ይጠቅሙኛል። የሰው ስጋና ደም እባብና ሰይጣናዊ መልአክ ሁሉ ግዜ ምንም ምስጢር እንዳይገለጥብኝ ይጠብቁኝ ነበር። የሰይጣኑ መልአክ እኔን ስራት እንዲያስጠብቀኝ ኃይል ተሰጥቶታል። በምድር ላይ በመሆንበት ግዜ በፈለኩት ሰዓት ከባህር ምግብ እንዲያመጣልኝ ላዘው እችል ነበር። ሁሉ ግዜ ልታዘዝለት ቃል ገባሁኝ። ከዚህ ቃል ኪዳን በኋላ ወደ ሌላው የውቅያኖስ ክፍል ወሰደች። አሁንም ወደ አንድ ደሴት ደረስን። እዚያም ዛፎች ነበሩ። እነዚያም ዛፎች እያንዳንዳቸው የተለያዩ ስራ ነበሯቸው። የእነርሱም ስራ እንደሚከተለው ነው። መርዝ ለመስራት የሚያገለግል ዛፍ፣ ለመግደል የሚያገለግል ዛፍ፣ ለማናደድ ወይም ለማበሳጨት የሚያገለግል ዛፍና ለመፈወስ የሚያገለግል ዛፍ ነበሩ። ማንኛውንም የባህር እንስሳ አይነት ተመስዬ ማለትም ጉማሬ፣ እባብና አዞ ወዘተ ተመስዬ ራሴን ለውጬ መሆን እንድችል ኃይል ከሰጠችኝ በኋላ ተሰወረች። እዚያም በባህር ውስጥ ሳምንት ከቆየው በኋላ በሰጠችኝ ኃይል አዞ ሆኜ ወደ መሬት ወጣሁ። ከምድር በታች ያሉ ላብራቶሪዎች። በሌጎስ ከተማ ለሳምንት ያህል ከቆየሁኝ በኋላ ወደ ባህር ተመለስኩኝ። እዚያም ለሁለት ወራት ቆየሁ። ምን እንደሚሰራ ለማየት ወደ ሳይንስ ላቦራቶሪዎች ሄድኩኝ። ሳይንቲስቶችና የስነ አምሮ አዋቂዎች በትጋት ሲሰሩ አየሁ። የነዚህ ሳይንቲስቶች ስራ በጣም ውበት ያላቸውን አንጸባራቂ ነገሮችና እንደ መኪና ያሉ ነገሮችን፣ እጅግ ዘመናዊ የሆኑ የጦር መሳሪያዎችን ማውጣትና የዚህን ዓለም ምስጢር ማወቅ ነበር። ቢቻላቸውም ይቺ ዓለም የቆመችበትን ምሰሶ ለማወቅ ሁሉ ይጥራሉ። ነገር ግን እግዚአብሔር ይመስገን ይህን የሚያውቅ እግዚአብሔር ብቻ ነው። ወደ ንድፍ ማውጫው ክፍል ሄድኩ። እዚያም የተለያዩ ጨርቆች፣ ሽቶዎች፣ የተለያዩ ለሴቶች የሚያገለግሉ እንደ ጥፍር ቀለም፣ የከንፈር ቀለም፣ የፊት ቅባት እንዲሁም ይህንን የመሳሰሉትን ነገሮችን አየሁ። እነዚህ ነገሮች ሁሉ እንደ አጥቢያ ኮከብ ወይም ሉሲፈር እቅድ የወንዶችን አስተሳሰብ ከኃያሉ እግዚአብሔር ለመለየት ነው። ሌላም የኤሌክትሮኒክስ የኮምፒውተሮችና የደውሎችን ንድፍ አየሁ። ከዚያ በተጨማሪ ደግሞ በዓለም ላይ አንድ አዲስ ክርስቲያን ጌታን ሲያገኝ በየት ስፍራ እንደሆነ የሚያውቁበት ቴሌቪዥንን አየሁ። በዚያም ቴሌቪዥን ውስጥ ማን ወደ ቤተ ክርስቲያን ሂያጂ ብቻ እንደሆነና ማን እውነተኛ ለውጥ ያገኘ ክርስቲያን እንደሆነም ተለይቶ የሚታወቅበት ነው። ከዚያም በኋላ ከላቦራቶሪዎቹ ወደ ጨለማውና ወደ ማድረቂያው ክፍል ሄድኩኝ። ጨለማው ክፍል ማንኛውም እንቢተኛ ወይም የማይታዘዝ አባል የሚገደልበት ስፍራ ነው። ሊገደሉም በመጀመሪያ ደሙን በመምጠጥ ካደረቁት በኋላ ሞተር ክፍል ለሚሰራው ሰው ይሰጠዋል። እርሱም የተቀበለውን የእርሱን ወይም የእርሷን ሰውነት ይፈጨውና ዱቄት ወደ ማከማቻ ክፍል ውስጥ ይልካል። በማከማቻውም ክፍል እየታሸገ ይቀመጥና ለባህል መድኃኒቶች መድኃኒት ለመውሰድ ሲመጡ ይሰጣቸዋል። በዚህ ስፍራ አሁንም በቃል ለመግለጽ የሚያስቸግሩኝን ሌሎች ነገሮች ነበሩ። ታዲያ ይህ ሁሉ ኃይል እያለኝ ሉሲፈርን ለማግኘት አሁንም ገና ብቁ አልነበርኩ። የክፋት መንግስት። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10። ወደ ሌጎስ ከተመለስኩ በኋላ ስራዬን ቀጠልኩ። ሁለት ሳምንት ቆይቼ ወደ ባህሩ ሄድኩኝ።
የጠፈሯ ንግስት የመጀመሪያ ተግባር ብላ የጠራችሁን ማከናወን ያለብኝን ስራ ሰጠችኝ። ወደ አደኩባት መንደር ተመልሼ በጣም የታወቀውንና ኃይለኛ የነበረውን የባህል ዶክተር ይሄውን ማጎቴን እንድገድለው አዘዘችኝ። ስለዚህ ምክንያት ተሰጠኝ። ለቤተሰቦቼ ሞት ተጠያቂው እንደሱ አባባል እሱ በመሆኑ ነበር። እሺ ብዬ በመታዘዝ ወደ ስፍራው ሄድኩኝ። ነገር ግን ከዚያ በፊት ገድዬ ስለማላውቅ መድኃኒቶቹን ካበላሸሁና ኃይል ካሳጣሁ በኋላ ተመለስኩኝ። በዚህ ምክንያት እስከዛሬ ድረስ እሱ ጋር ሰዎች እየመጡ አይታከሙ። ስለተልኮዬ ሪፖርት ሳቀርብላት እጅግ አድርጋ ተቆጣች። እንደዚህም አለች፣ እኔን ያለመታዘዝ ውጤቱ ሞት ነበር። ነገር ግን በጣም ስለምወድህ እንደገና ሌላ ስራ ሰጣለሁ። አሁንም እዚያው ተመልሰህ ሁለት ሽማግሌዎችን እነዚህን ቤተሰቦችን ለመግደል አጎትህን የረዱ ስለሆኑ ሄደህ ግደላቸው አለች። ይህን ስላልታዘዝኳት ቅጣት ይሆን አይሆን አላውቅ። ነገር ግን ታዘዝኩና ሄጄ ልገላቸው ቻልኩ። ደማቸውንም ወደ እርሷ ዘንድ ላኩት። ከዚያም ከመጀመሪያ ጊት በኋላ በውስጥ ያሉት ኃይላት ራሳቸውን ይገልጹ ጀመር። ለምሳሌ አንዲት ለጓደኝነት ጠይቂያት የተቃወመችኝን ልጃገረድ መልኳን ማበላሸት እችላለሁ። ሌሎችንም የመሳሰሉትን ነገሮችን ሁሉ መፈጸም እችል ነበር። ከሰይጣን ወይም ከሉሲፈር ጋር ተገናኘው። ቀጥሎ ወደ ሌጎስ ተመለስኩኝ። አንድ ቀን ኒና ተብላ የምትጠራ ልጃገረድ መጣች። የኒና ቤተሰቦች ከአንባራ ግዛት ሲሆኑ እርሷም በጣም ቆንጆ ልጃገረድ ስትሆን፣ ነገር ግን ኑሮዋ በባህር ውስጥ ማለትም ከባህር በታች ባለው የመናፍስ ዓለም ነው። እርሷም የጠረፏ ንግሥት ታታሪ አገልጋይ ስትሆን እጅግ ክፉ የነበረች ሴት ናት። ክርስቲያኖችንም ከልቧ የጠላችና